የአሜሪካና ዜና ቅምሻ ነው የለቱ ዋና ዋና ዜናዎች። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሕግ አግባብ ውጪ ታስረው የሚገኙ የኦሮሞ ነጻነት ግንባር ወይም ኦነግ አባላት በአፋጣኝ እንዲለቀቁ ጠየቀ። ዛሬ ባወጣው መግለጫ ኮሚሽኑ ከፓርቲውና ከእስረኛ ቤተሰቦች በቀረቡ አቤቱታዎችን መነሻ አድርጎ ለ10 ቀናት በቡራዩ ገላንና ሰበታ ፖሊስ መምሪያዎች በመገኘት ክትትል ማድረጉን ገልጿል። በመርመራውም እስረኞችን፣ የፖሊስ መምሪያ ኃላፊዎችን፣ የክልሉን ፖሊስ ኮሚሽንና ጠቅላይ አቃቤ ሕግ ተወካዮችን ማነጋገሩንና እስረኞችን በሚመለከት የፍርድ ቤትና የአቃቤ ሕግ ትዛዞችን እንዲሁም የሕክምና ሰነዶችን መመልከቱን ጠቁሟል። መግለጫው ወደ ዝርዝር ገብቶም ኮሚሽኑ በቡራዩ ፖሊስ መምሪያ በእስር ላይ የነበሩ ሚካኤል ጎበና፣ ኬኔሳ አያና፣ ዶክተር ገዳ ወልጅራ፣ ዳዊት አብደታ፣ ለሚቤኛ፣ ገዳ ገቢሳ የተባሉ የፓርቲው አመራር መሆናቸውን የገለጹ 6 እስረኞችን ማነጋገሩን ገልጿል። በተጨማሪም ኮሎኔል ገመቹ አያና በፌደራል ፖሊስ የወንጀል ምርመራ ማዕከል እንዲሁም አብዲ ረጋሳ ገላን ከተማ በሚገኘው የኦሮሚያ ክልል ልዩ ፖሊስ ካምፕ ውስጥ በእስር ላይ የሚገኙ መሆኑን ከቤተሰብና ከጠበቆቻቸው መረዳቱን ገልጿል። በተመሳሳይ በቴ ኡርጌሳ በእስር ላይ ያሉ ባጋጠማቸው ህመም ምክንያት በፖሊስ ዋስትና ተፈቅዶላቸው በአንድ የህክምና ተቋም ህክምና ላይ የነበሩ መሆኑን እንደተመለከተ አብራርቷል። በምርመራ ውጤት መሰረትም ከእስረኞቹ በፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው የክስ መዝገቦቻቸው ተዘግተው በፍርድ ቤት ውሳኔ በነጻ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቢ ህግ ክስ የማይመሰረትባቸው መሆኑን በማረጋገጥ የምርመራ መዝገባቸው የተዘጋ እንደሚገኙ በመግለጫው ሰፍሯል። ይሁንና ግለሰቦቹ ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች የተዘዋወሩ ከህግ አግባብ ውጪ በእስር ላይ የሚገኙና የተወሰኑትም በእስር ሂደት በተፈጸመ ተገቢ ያልሆነ አያያዝና ድብደባ ለተለያዩ የአካል ጉዳቶችና ለጤና እክል የተጋለጡ እስረኞች መሆናቸውን ኮሚሽኑ መረዳቱ ተገልጿል። በተጨማሪም ኮሚሽኑ የኦሮሚያ ጠቅላይ አቃቤ ህግን አነጋግሮ ያገኘው ምላሽ በኢሰመኮ ምርመራ ስማቸው የተጠቀሰው እስረኞች መካከል በምርመራ ላይም ሆነ በክስ ሂደት የሚገኙ እንደሌሉ ነው። የክልሉ ጠቅላይ አቃቤ ህግ የተወሰኑ የኦነግ አመራሮች በ2013 ዓ.ም ክስ ለመመስረት የሚያስችል በቂ ማስረጃ ያልተገኘባቸው በመሆኑ የምርመራ መዝገቡ ተዘግቶ ከእስር እንዲለቀቁ ትዕዛዝ መተላለፉን፣ የተወሰኑት ደግሞ ክስ ተመስርቶባቸው በፍርድ ቤት ነጻ መባላቸውን እንዳብራራም የኢሰመኮ መግለጫ አስነብቧል። ምርመራውን ተከትሎ ኢሰመኮ የክልሉ መንግስት ፖሊስ ኮሚሽን ያለተገቢ የፍርድ ሂደት በእስር ላይ የሚገኙ በሪፖርቱ የተዘረዘሩ እስረኞችን በሙሉ በአፋጣኝ ከእስር እንዲለቅ ምክረ ሀሳብ አቅርቧል። በተጨማሪም በተራዘመ የቅድመ ክስ እስር ላይ የሚገኙ ማናቸውም እስረኞችን በሚመለከት ተአማኒ ክስ ካልቀረበባቸው በአስቸኳይ ከእስር እንዲለቀቁ አሳስቧል። እንዲሁም የፖሊስና የጸጥታ አካላት በሙሉ የፍርድ ቤቶችንና የአቃቤ ሕግ ትዕዛዞችንና ውሳኔዎችን እንዲያከብሩና እንዲያስከብሩ እንዲሁም በእስረኞች ላይ ድብደባ የፈጸሙ የኦሮሚያ መንግስት የጸጥታ አባሎችና ኃላፊዎች ላይ ምርመራ በማድረግ ተገቢ እርምጃዎች እንዲወሰዱና የሕግ ተጠያቂነት እንዲረጋገጥ ምክረ ሀሳብ አቅርቧል። ተገቢ ባልሆነ አያያዝ በእስረኞች ላይ ለደረሰው ጉዳት ካሳ እንዲከፈላቸውም ኮሚሽኑ አሳስቧል። በፈረንጆቹ 2022 እስከ መጋቢት ወር ባለው መረጃ መሰረት 5.6 ሚሊዮን በሀገር ውስጥ የተፈናቀሉ ዜጎች በኢትዮጵያ እንደሚገኙ ተገለጸ። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ዛሬ ለሀገር ውስጥ ስደተኞች የተሰጠ ምላሽን በተመለከተ ባወጣው መግለጫ ኢትዮጵያ ግዙፍና ስር የሰደደ የተፈናቃዮች ችግር እንደተጋረጠባት ገልጿል። ይህም በግጭት በማህበረሰቦች መካከል የሚከሰት ግጭት፣ የተፈጥሮ አደጋዎችና በተለይም በደቡብ ምስራቅ ኦሮሚያ፣ ቤንሻንጉል ጉምዝ እና ሶማሊያ ክልሎች የተጋረጠ የአየር ንብረት ለውጥ ተጽዕኖ ጋር የመጣ እንደሆነ ያብራራል። ሪፖርቱ እስከ ፈረንጆቹ 2022 የመጀመሪያው ሩብ ዓመት ድረስ ባለው መረጃ መሰረት 5.58 ሚሊዮን የሀገር ውስጥ ተፈናቃዮች መኖራቸውንና በዚህ ወቅት ደግሞ 2.8 ሚሊዮን በአማራ፣ አፋርና ትግራይ ክልል የሚገኙ ተፈናቃዮች ወደ ቀድሞ ቀያቸው መመለሳቸውን ጠቅሷል። ተፈናቃዮቹ በቆይታቸው በመሰረታዊ አገልግሎት ተደራሽነት፣ ፍትህ የማግኘት መብትና የመረጃ ሰነዶችን የማግኘት እኩል መብት እንደሌላቸውና የመንቀሳቀስ መብታቸውም የተገደበ እንደሆነ መግለጫው አመልክቷል። የገቢዎች ሚኒስቴር በ2014 በጀት ዓመት እስከ ሚያዝያ መጨረሻ ድረስ 282.5 ቢሊዮን ብር ገቢ መሰብሰቡን አስታወቀ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ የገቢዎች ሚኒስቴርን የ10 ወራት እቅድ አፈጻጸም ሪፖርት አቅርቧል። ሪፖርቱን ያቀረቡት የገቢዎች ሚኒስቴር ላቀ አያሌው በበጀት ዓመቱ በጥቅሉ 360 ቢሊዮን ብር ገቢ ለመሰብሰብ እቅድ ተይዞ እየተሰራ መሆኑን ገልጸዋል። በ10 ወራት ውስጥም 282.5 ቢሊዮን ብር መሰብሰቡንና ይህም ተቋሙ በዚህ ጊዜ
ለመሰብሰብ ካቀደው 93.1 በመቶ መሆኑን ገልጿል። በ10 ወራት ከተሰበሰበው ገንዘብ ውስጥ 168.7 ቢሊዮን ብር ከሀገር ውስጥ ገቢ፣ 113.8 ቢሊዮን ብር ደግሞ ከወጪ ንግድ ቀረጥና ታክስ መሰብሰቡን ሚኒስትሩ አስረድተዋል።